ማረትብን ታብታባለ። ¿Qué comentas?
ተቀመጥኩኝ ኔትወርክ ይጠፋል። እመቤቴ No.
ሳይቆራረጥብን ኔትወርክ ሳታራ ለአንቺ አካባቢ
ማኪደም እዚህ ብለው Yeah.
አምላኬ አምላኬ እገይ ሰሃቤከ በአሰብርኮ ይጽያል እንጸራሪ በላገመል በአሰብርኮ ይጽያል እንጸራሪ በላገመል ዘክቡድ አበሳዚያነ ለጾሩ ቀቢብ ዘእያግምሮ አለም ስማግምሮቶይ ስማግምሮቶ ይክል እግዚኦሚ ረዝቁ እንደ ይሳቅ ይሁኒ አትዘነጋ አይዘነጋህም አለም ባለውረታችን ኤርምያስ የቤተ ወንጌል ጎድጓዳ ጓት ቸላይንህም ታሪክ ባለውረታችን ኤርምያስ የቤተ ወንጌል ጎድጓዳ ጓት Oh,
ተከታታይ ነው። አሁን የመጨረሻ ጠዋፍ እናበራለን። ታየዋለሁ ሁሉም ጠዋፍ ሲያበራ ታየዋለሽ። ተስማ ልታደርሰኝ እንደሆነ እኮ አውቄያለሁ። ወዳጅ ልነሳለን ከኋላ የመተህ ከፊት ሸንከበት ዋጓ ነው። ሊወጣ ስለሆነ አንድ አፍታ እስከ ጠዋት አለህ ወይ? አለው። ጨርሼው ነው የምወጣው። ያመሰግነን ለምክ ሲቀኙላቸው በምና ሆነ ጴጥሮስ እና የምታዩት ዳዊት ማርያም